ይህ የክፍሌ ቴክኖ ቲዩብ ቻናል ነው። ጓደኞቼ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ የማይታመን አፕ ወይም ሶፍትዌር ይዤላችሁ መጥቻለሁ። በጣም ትወዱታላችሁ፣ እርግጠኛ ነኝ በጣም ትወዱታላችሁ። ስለዚህ እሱን እናያለን። ምንድን ነው የሚያደርገው? ጓደኞቼ በጣም በማይታመን መልኩ በዳታዎችን ኮንቨርት ነው የሚያደርገው፣ ማለት ቪዲዮዎችን ኮንቨርት ያደርጋል። ቢግ ሳይዝ ወደ በጣም አነስተኛ ለምሳሌ እዚህ ጋር የምታዩት 3.40 ጂቢ ወደ 59.6 ሜጋባይት፣ አመናችሁም አላመናችሁም ማለት ነው። ምንም አይነት ኳሊቲ ሳይቀንስ፣ ምንም አይነት ፌሊሪቲ ሳይወርድ፣ ሁሉንም እንዳለ ነው የሚቀይረው እና በጣም ወድጀዋለሁኝ፣ በጣም ወድጀዋለሁ ጓደኞቼ። እናንተም በእርግጠኛነት 100% እንደምትወዱት እርግጠኛ ነኝ። ሌላው እዚህ ጋር እንደምታዩት 708 ሜጋባይት ወደ 62.5 ሶ ይሄ እንዴት ሆነ? ለምሳሌ ይሄ 3.4 ጂቢ ወደ 59.6 ከሆነ አይ ቲንክ 708 ወደ 59.6 በታች ይሆናል ብላችሁ ትገምታላችሁ። በኋላ እናያለን እንዴት ኮንቨርት እንደሚያደርገው እና እንዴት ሳይዙንም ዝቅ እንዳደረገው። ይሄኛው ለምን ዝቅ አላለም ከዚህኛው የሚል ጥያቄ ስለሚነሳ በኋላ እናየዋለን። ይሄኛው በጉድ ኳሊቲ ነው መጀመሪያ ሲሰራ የተሰራው። ይሄኛው እንደገና በጣም ቤስት በሃይ ኳሊቲ ስለተሰራ ነው ጓደኞች፣ ልዩነቱ እሱ ነው። ይሄኛው በጉድ ኳሊቲ ነው የተሰራው። ይሄኛው እንደገና በሃይ ኳሊቲ ስለተሰራ የግድ ኮንቨርት ሲያደርገው ይሄም ሃይ ኳሊቲውን ይዞ የዚህኛውን የ708ቱን ማለት ነው ሃይ ኳሊቲውን ይዞ 62.5 ሜጋባይት ሆኗል ማለት ነው። ይሄኛው ደግሞ 3.40 ጂቢ ጉድ ኳሊቲውን ይዞ በ59.6 ሜጋባይት ተቀይሯል ማለት ነው ጓደኞች፣ እና በጣም ተወዱታላችሁ በእርግጠኝነት። ይሄ ማለት ምን አለው እንግዲህ፣ ለምን ይጠቅመናል? በተለይ ለዩቲዩበሮች ያው ቪዲዮ አፕሎድ ስናደርግ በጣም የሚበዛብን ሰዎች በዚህኛው መልኩ ኮንቨርት ማድረግ እንችላለን ማለት ነው። የትኛውንም ቪዲዮ የትኛውንም ፎርማት ቪዲዮ በጣም ፎርማት ያደርጋል፣ ትወዱታላችሁ እርግጠኛ ነኝ ጓደኞቼ። ከዛ በፊት ግን አዲስ ለሆናችሁ ይህን የክፍሌ ቴክኖቲቭ ቻናል ሰብስክራይብ በማድረግ እንደዚሁም የደወል ምልክቱን አንድ ጊዜ በመንካት እና ተከታታይ የምለቃቸው ቪዲዮዎች ደንበኛ እንድትሆኑ ጋብዛለሁ ጓደኞቼ። ወደ ትምህርቱ እንሄዳለን። ቴንክ ዩ። ተመልሰን መጥተናል ጓደኞቼ። ይሄው ነው እንግዲህ ቪዲዮውን በመጀመሪያ በዚህ አጋጣሚ እዚህ ጋር የምታዩት ሙቫቪ ቪዲዮ ኤዲተር ከአሁን በፊት ሰርችበታለሁ እና ከአሁን በፊት አፕሎድ አድርጌዋለሁ። በጣም አሪፍ ቪዲዮ ኤዲተር ነው። እኔ ሁሉን የምሰራው በዚህ ነው። በጣም ተመችቶኝ ነው የምሰራው እና የሚወደድ ቪዲዮ ኤዲተር ነው። እሱንም መጠቀም ትችላላችሁ ጓደኞቼ። አሁን ስለዚህ እኔ አሁን ማሳያችሁ በዚህኛው የግድ ይሄ ቪዲዮ ኳሊቲ አለ ጉድ ኳሊቲ። እስኪ የምናያቸው እዚህ ጋር ቪዲዮ ኳሊቲዎች አሉ፣ ጉድ ኳሊቲ፣ ሃይ ኳሊቲ እና ሃይስት ኳሊቲ የሚባሉ አሉ። ስለዚህ በእነዚህ ፎርማት ነው እሱ የግድ ሴቭ ሊያደርግልን ወይም ኤክስፖርት ሊያደርግልን የሚችለው እና ሶ እንደዚህ ኤክስፖርት ካደረግን በኋላ በምን አይነት መልኩ ነው ኮንቨርት ይሆናል የሚለውን ነገር እሱን ነው የማሳያቸው ጓደኞቼ። መጀመሪያ ላሳያቸው የፈለኩት ግን ይሄ ቪዲዮ ኤዲት ከሆነ በኋላ ኤክስፖርት ካደረግነው በኋላ እና ሳይዙን እንድታዩት ነው እንድታምኑ ነው ላሳያቸው የፈለኩት። የግድ አሁን እዚህ እንግዲህ ቪዲዮውን የሚፈልገውን ቪዲዮ ኤዲት አድርጌያለሁ። ከዛ ኤዲት ስጨርስ ኤዲቲንግ ስጨርስ ኤክስፖርት ነው የምለው። ስለዚህ ኤክስፖርት አልኩት። ከዛ እዚህ ምንድነው እዚህ ጋር የምንመርጣቸው አሉ። እኔ አሁን ኤምፒፎር ሀይ 264 የሚለው ነው የመረጥኩት እና ሰው እኔ የመረጥኩት ይሄኛውን ነው። በዚህም ቢመረጥ ለምሳሌ ይኸውላችሁ እዚህ ጋ በሀይ ኳሊቲ 3.9 ሆኗል ማለት ነው። ይሄ አሁን የሰራሁት ቪዲዮ በዚህ እስኪ ብንሄድ በዚህ ብንሄድ ደግሞ እንደዚህ 2.38 እያለ እየቀነሰ ይሄዳል ማለት ነው ኳሊቲው። እና አሪፍ ቪዲዮ ኤዲተር ነው፣ ሞክሩት እናንተም ለውጡን ታዩታላችሁ። ከዛ በኋላ እዚህ ያው ሴፕቱ ወደ እኔ ፍሌሽ ነው የምፈልገው፣ ወደ ዩኤስቢ ፍሌሽ ነው የምፈልገው። እዚህ ሴሌክት አድርጌ እወጣለሁ ማለት ነው ጓደኞች። ስለዚህ አሁን ሴቭ ብንለው እዚህ ጋር ሳይዙን እያያችሁት ነው፣ 3.9 ጂቢ ነው ማለት ነው። 3.9 ጂቢ። ስለዚህ አሁን ኮንቨርት እያደረገ ነው ማለት ነው። ኦኬ እዚህ ጋር
ኒው ልበለው ኒው ኒው ብየዋለሁ። ኦኬ ኒው ብየዋለሁኝ። ዜን ስታርት ነው የምንለው፣ ስታርት እንለዋለን። ሶ ጓደኞቼ አሁን ጨርሷል። የት ላይ ነው ሲቪ ያደረገው? ይሄው እዚህ ጋ። ኦኬ ይሄኛው አይደለም፣ ምክንያቱም ፍሌሹ ላይ ስላደረግኩት ይሄኛው ነው። ይሄው ይሄን ነው አሁን 3.40 ብያለሁኝ። 3.40 ጂቢ ነው ይሄኛውን ነው ማለት ነው አሁን ኮንቨርት ያደረገው። ስለዚህ ይሄ 3.40 ጂቢ በምን አይነት መልኩ ነው ወደዚህኛው ሳይዝ ሊቀየር የሚችለው የሚለውን በኋላ ኮንቨርት ስናደርግ እናየዋለን። አሁን ግን ሁለቱንም እንዴት እየሰራ እንዳለ ለማየት ነው የምንሞክረው። ኦኬ አሁንም ወደ እዛኛው ኤዲቲንግ ቪዲዮ እንሄድ ማለት ነው። ኦኬ ጓደኞቼ አሁንም ወደ ኤዲቲንግ እንሄዳለን። ስለዚህ ሁለተኛውን አስገብተናል ማለት ነው። ሁለተኛው ሲገባ እንዴት ነው? ይሄ ሁለተኛው ገብቷል፣ ከቅድሙ የተለየ ነው። ስለዚህ ኤክስፖርት ስንለው አሁንም ይሄ እዚህ ጋር የምታዩት 720 ሆኗል ማለት ነው። የቅድም ካሳያችሁ 708 የ12 ልዩነት ነው እና ይሄን ታዩታላችሁ። እንግዲህ እዚህ ይሄ ጉድ ኳሊቲ ነው ማለት ነው። እዚህ ጋር ሀይ ስናደርገው በዛ አይነት መልኩ ይቀይረዋል። ሀይ ስናደርገው ደግሞ በዚህኛው ከፍ እያለ ኳሊቲውም ከፍ እያለ ሳይዙም ከፍ እያለ ይሄዳል ማለት ነው። ስለዚህ ቅድም ያያችሁት ይሄኛው ይሄ በ ኦኬ ሶሪ ምንድነው ይሄ በሃይ ኳሊቲ ነው የተሰራው ማለት ነው። በሃይ ኳሊቲ ሲሰራ ከተቀየረ በኋላ እንደዚህ 59.6 ሆኗል ማለት ነው። ይሄኛው በጉድ ኳሊቲ 708 ሜጋባይት ወደ 62.5 ሜጋባይት ዝቅ ብሏል ማለት ነው። እንግዲህ ጓደኞቼ አስቡት፣ እንግዲህ ለምሳሌ 4 ጂቢ ያለው ሰው ወይም 4 ጂቢ ሳይዝ ያለው ዩኤስቢ ዲቫይስ እነዚህን ሁለቱን ሊይዝልን አይችል ይሆናል። ምናልባት አንዳንድ ፍሌሾች 4 ጂቢ ሲሆኑ ዝቅ ይላሉ፣ በእይታ ደረጃ ዝቅ ይላሉ። ግን በስም ደረጃ 4 ጂቢ 6 ማን ነው 8 ጂቢ እያልን የምንሄደው የመያዝ አቅማቸው ግን ሎው ይሆናል ማለት ነው፣ ይወርዳል ማለት ነው። ስለዚህ ይሄ 708 እና 3.40 ጂቢ ቢደመር 4 ጂቢ ፍሌሽ ሊይዝልን አይችልም ማለት ነው። ይሄኛው ግን ሌሎችንም ሊይዝልን ይችላል ማለት ነው። እና ጓደኞቼ በጣም ጠቀሜታው ብዙ ነው። ሁለተኛ ወደ ዩቲዩብ ላይ አፕሎድ ስናደርግ አንደኛ ፍጥነት ይቀንሳል፣ ፍጥነት ይጨምራል። ሁለተኛ እንደገና ለተመልካቹ ራሱ አብዛኛው ሰዎቻችን አብዛኛው ኢንተርኔት ተጠቃሚ ሞባይል ነው የሚያው እና ስለዚህ ይህን ትልቅ ጂቢ ከመክፈት እና ትንሹን ሜጋባይት መክፈት ሌላው አስተዋጽኦ አለው ማለት ነው። በሶስተኛ ደረጃ ዳውንሎድ ስናደርግ ኢንዲዘራችን ዳውንሎድ ሲያደርግ ይሄኛውን አነስተኛውን ቪዲዮ ዳውንሎድ አድርጎ የመያዝ እና የማየት እንትኑን ይቀንስለታል ማለት ነው ጓደኞቼ። ስለዚህ ጠቀሜታው ብዙ ነው፣ አብረን እናየዋለን ማለት ነው። ስለዚህ ይህን ሁለተኛው ቪዲዮ ስሰራ ሁለተኛው ቪዲዮ 708 ያልኳቸው ይሄ እዚህ ጋር ሰራሁኝ እና አሁን ምንድነው ኤክስፖርት ነው የሚቀረኝ። ኤክስፖርት አልኩት እዚህ ጋር በጉድ ኳሊቲ ነው ብያቸዋለሁ፣ 720 ሜጋባይት ነው ማለት ነው። ስለዚህ እዚህ ጋር አሁንም ያው የፕሮጀክት ኔሙን ሰጥቼ ፋይል ኔሙን ሰጥቼ ሴቭ አድርጋለሁ ማለት ነው። ሀው ቱ ኮንቨርት የሚለውን ነገር በኋላ እናየዋለን። ስለዚህ ግን ይሄኛው ነው እዚ ላይ እንድታዩት የፈለግኩት ይሄኛው ነው። በምን አይነት መልኩ ኢምፖርት እናደርጋለን? ኤክስፖርት ስናደርግ ሜጋባይቱ እና ጂቢው ከፍ ስለሚል በምን አይነት መልኩ ነው ደግሞ ሚኒማይዝ ማድረግ የምንችለው የሚለውን አሳያቸዋለሁኝ። ከትንሽ ቆይታ በኋላ እንገናኛለን። መልካም ቆይታ ጓደኞች። ተመልሰ መተናል ጓደኞቼ። ያው እንግዲህ ቀደም እንደነገርኳችሁ ቪዲዮ ኤዲተሩን ኤዲት አድርገን ጨርሰናል። አሁን ምንድነው ችግራችን? እኛ ሃይ ኳሊቲ ወይም ሳይዙ ሃይ ሆኖብናል ማለት ነው። አሁን ይሄኛው ብናየው እዚህ ጋር እንደምታዩት 3.40 ጂቢ ነው ማለት ነው። እዚህም ላይ እንደምታዩት እሱ ነው ማለት ነው። ከፍተን ብናየው ያው ቀደም የሰራ ነው እንለዋለን የነሱ የለውም ይሄው ከዚህ ሰራ ነው። ስለዚህ በእንደዚህ ከመጀመሪያው ነው በጣም ሰራ ነው። ስለዚህ
አሁን እኛ የምናደርገው ይሄኛው በምን አይነት መልኩ ነው ሚኒማይዝ የምናደርገው የሚለውን አሳያቸዋለሁ ጓደኞቼ። ይሄም ሶፍትዌሩ ምን ይባላል? ሃንድ ብሬክ ይባላል። ባለፈው ለማየት ሞክረናል። ይሄኛው ነው እዚህ ጋር ከታያችሁ። ይሄኛውን ደብል ክሊክ ወይም ረን አድሚኒስትሬተር ብለን እናስነሳዋለን። የግዳዩ እስከሚነሳ እንጠብቀዋለን። ይሄኛው ነው ምንድነው ከኔ ዲስክሪፕሽን ስር ታገኙታላችሁ። ካልሆነም get2pc.com የሚል ሳይት ውስጥ ገብታችሁ ማውረድ ትችላላችሁ ጓደኞቼ። ይሄው እዚህ ጋር ሃንድ ብሬክ የመጨረሻው ቨርዥን ነው። አሁን ይሄ ሌቲስት ቨርዥኑ ነው። ስለዚህ ሃንድ ብሬክ ይባላል ማለት ነው። አሁን እዚህ ጋር በእንደዚህ አይነት መልኩ ይከፍትልናል። ስለዚህ የምንፈልገውን ቪዲዮ ሎኬሽን ከፍተን ድራግ ኤንድ ድሮፕ አድርገን እዚህ ጋር እንጥላለን ማለት ነው። ይሄው ለምሳሌ እኛ ኮንቨርት ማድረግ እንደፈልገው ይሄኛውን 3.40 ጂቢ የሚለው ነው። ይሄኛውን ኮንቨርት አድርገን እዚህ ጋር እንጥለዋለን። በእንደዚህ አይነት መልኩ ይገባል ማለት ነው ጓደኞች፣ በእንደዚህ አይነት መልኩ ይገባልናል። ሌላው ቀጥሎ ያለው ስቴፕ ምንድነው? እዚህ ጋር ሴቭ አስ የሚለው ቦታ ላይ እዚህ ብራውዝ አድርገን ብራውዝ፣ ለምሳሌ እዚህ ጋር የምንፈልገው ቅድም እንደነገርኳችሁ እንትኑ ላይ USB ፍሌሹ ላይ ነው የምንፈልገው። እዚህ ጋር ኔም እንሰጠዋለን ማለት ነው። ኔም እንሰጠዋለን ለምሳሌ የትኛዋ ነች ብለናል? ይችኛዋ ነች፣ የቅድሞ ኮንቨርት የሆነው እሷ ነች። ስለዚህ ለእናንተ እንዲታያችሁ ኒው ልበለው አሁንም። ኦኬ ኒው ዋን ይሁን ሴቭ። ስለዚህ በዚህ መልኩ እዚህ ጋር ስታርት ብለን ኮንቨርት ማድረግ እንጀምራለን ማለት ነው። እዚህ ጋር ስታርት እንለዋለን። your destination directory is low space አለው ነው የሚለው። low space ነው ነው የሚለው። ኦኬ ሌላ ቦታ ላይ እናደርጋለን። ይሄኛው ይቀርና desktop ላይ ይሁን። yes desktop ላይ ይሁን ማለት ነው። ስለዚህ ይቺኛዋን start እናደርጋለን ማለት ነው። the current file already exists ኦኬ ሌላ ተመሳሳይ አለ ነው የሚለው። yes እንበለው ይቀይረው ችግር የለውም። በእንደዚህ አይነት መልኩ እዚህ ላይ ይጀምርልናል። አሁን ኢንኮዲንግ እያደረገ ነው። እንግዲህ ትንሽ ዘጌት ይላል እንዳያችሁት 3.4 ጂቢ ነው ዘጌት ይላል። ይሄን እስከሚሞላ እንግዲህ ያው ትንሽ እንጠብቃለን ማለት ነው። እንግዲህ ጓደኞቼ ይሄው እንደምታዩት እንደዚህ ጨርሷል ማለት ነው። ይሄን ክሎዝ አድርገን እናያለን። ኦኬ ዴስክቶፕ ላይ ነው ኒው ብለን ቀድመን ያስቀመጥነው። ስለዚህ ኒው ዋን ብለን ያስቀመጥነው ይሄው እዚህ ጋር 56.9 ይሆናል ማለት ነው ጓደኞቼ። ይዘቱም ወይም ኳሊቲው በምንም አይነት መልኩ አይቀንስም። ይህ የቴክኖቲዩብ ቻናል ነው ጓደኞቼ። እንደምሳሌ አንድ አይነት ነው፣ ምንም አይነት ክሊፕስ የለውም ጓደኞቼ። በጣም አሪፍ ሶፍትዌር ነው። ስለዚህ ደግሞ ያቺኛዋን እንቀይራለን ማለት ነው። ቅድም ያየናትን ሁቻን ማለት ነው። አሁን ይሄኛውን አይተናል። 3.4 ጂቢ የነበረው 59.6 ሆኖ ማለት ነው ጓደኞቼ። ይሄው እዚህ ጋር እንደምታዩት ይሄ ነው። ራይት ክሊክ አድርገን ፕሮፐርቲ ብናየው ወይም ሳይዙን ብናየው በዚህ አይነት መልኩ 56.9 ሆኗል ማለት ነው። ስለዚህ አሁን ያቺኛዋን 700 ሜጋባይት እንቀይራለን እና እንዴት ወደዚህ እንደሚቀይረው ሪሊ የሆነው እንድታዩት ብዬ ነው። ስለዚህ ይሄኛውን ሃንድ ብሬክ እናስነሳለን። አስነሳል። ልክ በዚህ ነው የሚመጣው ማለት ነው። ስለዚህ ለመቀየር ያሰብነውን ይሄኛውን ማለት ነው። ይሄ 708 ሜጋባይት ነው። ራይት ክሊክ አድርገን ፕሮፐርቲውን ብናይ በእንደዚህ አይነት መልኩ ኦኬ። ይሄኛው ኢሜጅ ነው ሶሪ፣ ይሄኛው ማለት ነው። ራይት ክሊክ አድርገን ፕሮፐርቲውን ብናየው ይሄው እዚህ 708 ነው ማለት ነው። 708 ሜጋባይት ነው ማለት ነው። ስለዚህ ይሄኛውን ድራግ ኤንድ ድሮፕ አድርገን ወደዚህ እንጥላለን። አሁንም በቅድሙ ስቴፕ መሰረት ይሄኛው ሴቭ አስ የሚለውን እዚህ ብሮውዝ አድርገን የግድ ሎኬሽኑን ማስቀመጥ አለብን። ኦኬ ዴስክቶፕ ኦኬ ምን እንበለው
ኒውቱ እንበለው ኒውቱ ዲስክቶፕ ላይ ሴቭ እዚህ ጋር ስታርት ኢንኮድ በዛ አይነት መልኩ አሁንም እዚህ ጋር ይጀምራል ማለት ነው። እዚህ ጋር ይጀምራል ኮዲንግ ማለት እየጀመረ ነው። ስለዚህ ይቺኛው አነች ኒውቱ አሁን 708 ሜጋባይት ነው። ኮንቨርት አድርጎ ሲጨርስ ስንት እንደሆነ እናያዋለን ጓደኞቼ። ይሄው 99.79 ደርሷል ፐርሰንቱ አሁን እየጨረሰ ነው ማለት ነው። ከዛ አውትፑት እናያዋለን ስንት እንደሆነ። ያው ፊኒሽድ አድርጓል። ስለዚህ ቅድም ያስገባነው 708 ሜጋባይት ነው። እዚህ ጋር አላሳያችሁ ይሄኛው ማለት ነው። ራይት ክሊክ አድርገን ሳይዙን ብናየው ኦኬ እቺ ኢሜጅ ነች ይሄ ማለት ነው። ይሄው 708 ሜጋባይት ነው። 708 ሜጋባይት። ስለዚህ ይሄኛው ኒውቱ ብለን ኮንቨርት ያደረግነው ስንት እንደሆነ ነው። ይሄ 62.5 ነው ማለት ነው ጓደኞቼ። እንግዲህ ቀንሳችሁ ስንት ሚኒማይዝ እንዳደረግ ማግኘት ትችላላችሁ። 62.5 ሜጋባይት እና 708 ሜጋባይት ልዩነቱ በጣም ከፍተኛ ነው የሚባል ነገር የለም። በጣም ከፍተኛ ነው። ስለዚህ እኔ ሶፍትዌሩን በጣም ወድጃለሁ ይሄኛው ሃንድ ብሬክ ምለው። ስለዚህ በእንደዚህ አይነት መልኩ መጠቀም እንችላለን ጓደኞቼ። በተለይ ለዩቲዩበሮች ይሄ ነገር በተጠቀሙበትና ሚኒማይዝ ያደረጋችሁ ቪዲዮ አፕሎድ ብታደርጉ የበለጠ ተመራጭ ይሆናል ማለት ነው። አንድ ነገር ግን እዚህ ጋር ማስተዋወሳችሁ ለምሳሌ ይሄኛውን 62 ነጥብ 5 አሁን ኮንቨርት አድርገን ያገኘነው አውትፑት ነው። ይሄን ሁለተኛ ወደ ሃንድ ብሬክ አስገብተን እንደገና ሚኒማይዝ እናደርጋለን እንዳትሉ እንዳትሸወዱ፣ ጊዜ መፍጀት ነው እንጂ ራሱን ነው ቁጭ የሚያደርግላችሁ። ምክንያቱም ሚኒማይዝ ማድረግ ያለበትን ሁሉ ሚኒማይዝ አድርጎ ስለጨረሰ ይሄን 62ን ለምሳሌ እንደዚህ አድርገን ሃንድ ብሬኩን አስነስተን ይሄን ሃንድ ብሬክ አስነስተን ይሄን ደግሞ ሁለተኛ ይሄኛውን በእንደዚህ አይነት መልኩ እስኪ ለሙከራ እንየው። ምንድነው ፍላጎቴ? አሁን ሚኒማይዝ ያደረግን ስንሄድ በጣም ሚኒማይዝ ይሆናል ብለን የምናስብ ከሆነ እንደማይሆን ለማሳየት ነው። እቺኛዋን ኒውቱን በላትና ኒው 3 እንበላትና ልዩነቱን ታዩታላችሁ። ምክንያቱም ይሄ ቅድም ኮንቨርት ያደረግ ነው ማለት ነው። አሁንም ሁለተኛ ኮንቨርት ለማድረግ ነው እየሞከርን ያለ ነው። ስለዚህ እስኪ እንየው አጭር ስለሆነ ቶሎ ይጨርሳል በማለት ነው። ሰማንያ ስድስት ነጥብ ሰባት ስምንት ኦኬ እየደረሰ ነው። ይሄው ጨርሷል ጓደኞቼ። አሁን ይሄ ፊኒሽድ አድርጓል። እስኪ እንየው ቅድም ኒውቱ መጀመሪያ ኮንቨርት ያደረግነውና እንደገና ሁለተኛ ኮንቨርት ያደረግነው ልዩነት ላሳያቸው። ይሄኛው ይሄ 62.5 ነው። ኒው 3 እንየው አንድ መሆናቸው ለማረጋገጥ ነው። ኦኬ የ 60 የስንት ልዩነት አለው? ኦልሬዲ ያንድ አካባቢ ልዩነት አሳይቷል ማለት ሁለት አሳይቷል። ይሄ 60.5 ነው፣ ይሄኛው 62.5 ነው። ኦልሬዲ ምንም አይነት ብዙም የተለየ ሳይዝ አይኖራቸውም። መጀመሪያ ኮንቨርት የተደረገውና ሁለተኛ ማን ነው ሶስተኛ ኮንቨርት የምታደርጉት ምንም አይነት ብዙ ለውጥ የላቸውም ማለት ነው። ስለዚህ ታይሚንጉም ኮንቨርት ስታደርጉ ታይሚንጉም የሚወስደው መጀመሪያውን ቅድም 708 ኮንቨርት ያደረግንበትን ታይም ያህል ይሄኛው ታይም ያን ያህል ይወስዳል ማለት ነው። ስለዚህ ጊዜ ከማባከን ውጭ ሌላ ብዙ እንትን የለውም ማለት ነው። አሁን 2 ሜጋባይት አካባቢ ዝቅ ብሏል።
ዞሮ ዞሮ ግን አንድ አካባቢ ናቸው ያሉት ጓደኞቼ። ስለዚህ ይሄን ነው ላሳያችሁ የፈለኩት። ይሄኛው እንግዲህ ያው ሶፍትዌሩን ከዲስክሪፕሽን ስራ አስቀምጥላችኋለሁ ጓደኞቼ። ትምህርቱ ከተመቻችሁ እንግዲህ ላይክ ኤንድ ሼር አድርጉ፣ ኮሜንት የሚሰጥም ካለ ኮሜንት አድርጉ ጓደኞቼ። በተረፈ ያው ከተመቻችሁ እንግዲህ ለጓደኞቻችሁ ሼር አድርጉ። በሌላ ፕሮግራም ወይም በሌላ ቪዲዮ እስከምንገናኝ ጓደኞቼ ታንኪዩ፣ በጣም አመሰግናለሁ። ሰላም።